በድጋሚ አሁንም መልካም ጊዜ መልካም ለተሰንበት እንመኛለን። ወደ ቀጣዩ ዝግጅታችን እንሻገር ነው ስንሻገር የጥበብ ስራዎች በተለይ ለየት ያለ ክህሎት ችሎታ ያላቸውን ሰዎች ወደዚህ እንጋብዛለን። ቆንጆ ቆንጆ የጥበብ ስራዎችም ከዚህ በፊት አይተናል። ዛሬ ደግሞ በቆዳና በጨርቅ አብረው የሚሰሩ የጥበብ ስራዎችን መታሳየን እንግዳለችን ከሷ ጋር ቆይታ እናደርጋለን። ስራዎቿንም በዛው እናይላታለን። ይሄው እንደዚህ አምሯል። አዎ ሁሉም የራሱ ችሎታ አለውና ማበረታታትም ነው የይሁድ በይበይ ሰላማ። ወደ እንግዳችን እንሄዳለን። መልካም ጊዜ። በመከታተል ላይ የምትገኙት ውድን በይቤስ ነው። በመስተንግዶአችን የዝናናችሁ እንደሆነ በመተማመን ወደ ቀጣዩ ዝግጅታችን ልንሻገር ነው። ስንሻገር እዚህ ስቱዲዮ እንግዳለን። እንግዳችን እናስተዋውቅ። ከኋላችን የምትመለከቷቸው እንደዚህ ሞቅ አድርገው ያጀቡን የጥበብ ስራዎችን የምትሰራ ሴት ነው። እዚህ ጋበዝ ነው። ወጣት ናት፣ ልትበረታታ ይገባል። ስራዎቿም ደግሞ የራሳቸው ቀለም አላቸውና ለዛ ነው ወደዚህ ጋበዝ ናት። ብሩክታይት ጥላሁን ትባላለች። እንኳን ደህና መጣሽ ብሩክታይት። እንኳን ደህና ቆያችን። እንኳን ደህና መጣሽ። ስሟን ተናግረናል፣ እሷን እያየናት ነው። ስራዎቿም እንደዛው አሉ። ማናት ብሩክታይት? ከአንቺ አንደበት ደግሞ እንታወቅሽ። እሺ፣ ያው ብሩክታይት ጥላሁን እባላለሁ። በሙያ የአርክቴክት ነኝ። ኢንቴሪየር ዲዛይን ነው ደግሞ ስፔሻሊ የምሰራው። አሁን ደግሞ በተጨማሪ እነዚህ አርት ፒሶች እየሰራሁ እገኛለሁ። በጣም አሪፍ አሪፍ ስዕሎች ነው እየተመለከትን ያለ ነው። እና ወደዚህ ሙያ እንደገባሽ እንዴት መረጥሽ? ወደዚህ ሙያ የገባሁት በመጀመሪያ ደረጃ በጣም አርት በጣም ነው የምወደው። ከልጅነቴ ጀምሮ በጣም ሰራ ነበረ። የተለያዩ ነገሮች መቆራረጥ፣ ወረቀት መገጣጠም፣ ምናምን አይነት ነገሮች በጣም ሰራ ነበር። ከሁለት ዓመት በፊት ነው ወደዚህ ስራ የገባሁት። ሮሪ ሆቴል የሚባል አለ አዋሳ የሚገኝ። የእሱን ኢንቴሪየር ዲዛይን ሰራንላቸው እና ከሰራንላቸው ኢንቴሪየር ዲዛይኖች አንዱ ካልቸራል ሬስቶራንት ነበር እና ለእሱ ካልቸራል ሬስቶራንት አርቶች ፈልገን በደንብ ሞር አይነት አላገኘንም እና ሞር ቆዳ ቢሆን ካልቸራል ሬስቶራንት እንደመሆኑ መጠን ሞር ቆዳ ቢሆን ሞር ሱተብል ይሆናል ብለን አሰብን እና ያው እኔ ሰራቸዋለሁ ብዬ በሱ ነው የጀመርኩት እና የተለያየ ወደ 12 ምናምን የሚሆኑ አርት ፒሶች ነው የሰራንላቸው እዛ። በዚህ አጋጣሚ እንደውም እነሱን ላመሰግን ፈልጋለሁ። ላይክ ሳያውቁ ነው አምነውብኝ የሰጡኝ ስራውን እና በጣም ፊድባኩ አሪፍ ነበር። በጣም በጣም ጥሩ። በዚሁ ካነሳ ነው አይቀር የምትሰሪበትን ጥሬ እቃ ወይም ማቴሪያሉን ያው ጥበብ በተለያየ ነገር ይሰራል። ይሄኛው ደግሞ ሌላ አይነት የራስሽ ምርጫ ነው። ምን ምንድን ነው የምትጠቀሚ? የምጠቀማቸው እነዚህ ቆዳዎች ናቸው። እዚህ ጋር ያሉት እነዚህ ቆዳዎች ናቸው። የእንትን ያለ ቆዳ ማለት ነው፣ የለፋ ቆዳ። እነዚህ የለፋ ቆዳዎች ናቸው። እነዚህ ደግሞ ጨርቆች ናቸው። እነዚህ ከለር ፉሎቹ እንዳለ ከለሩን የምሰጠው በጨርቆች ነው። ጨርቆች እየቆራረጥኩ ነው የምለጥፍባቸው እና ሞር የኛው ነው እና ከጀርባ ኤምዲኤፍ አለ ማለት ነው። ከየት ነው ቆዳዎችን የምታገኛቸው? መጀመሪያ የሮሪን ስሰራ ከገበሬዎች ላይ ነበር የገዛሁት የመጀመሪያውን። ከዛ በኋላ ግን ከተለያየ ቦታ በብዛት እየሰራው ስለመጣው ከመርካቶ ምናምን ገዛቸዋለሁ። ይገኛል፣ በብዛት ይገኛል እዛ። የሚቸግሩሽ ነገር የለም? አዎ፣ ብዙም የለም። አሁን ወደ ስራዎቹ ስንመጣ የሚያነሳሳሽ ነገር ይፈልጋል፣ ባህልን ስለምታሳይበት። አሁን ቀለሞቹም ኢትዮጵያዊም አፍሪካዊም ናቸው፣ ከኢትዮጵያዊም አልፈው ና ምንድን ነው ኢንስፓየር የሚያደርግሽ? የመስራት ስሜትሽን የሚያነቃቃ ወይ ሀሳብ የሚያመጣልሽ? በቃ ሀሳብ ዝም ብሎ ፍሎ ያደርጋል። በጣም ይመጣልኛል ሀሳቦች። አንድ ነገር ስጀምር በቃ ሌላ ነገር ደግሞ ይመጣልኛል ወዲያው ና እሱን ስራ ሰርቼ እስክጨርስ ራሱ በጣም ቸኩላለሁ እና ከመቸኮል የተነሳ ጠዋት 12 ሰዓት ገብቼ ሌሊት 9 ሰዓት ምናምን በቃ ጨርሼ እስካዩ ድረስ በጣም እቸኩላለሁ ና እንደዛ ነው የምሰራቸው። እንደው ስራዎችሽን የተለያዩ ኤግዚቢሽኖች ወይም ደግሞ ጋለሪዎች እድሉን አግኝተሽ እንዳያሳየሽበት ጊዜ አለ? የተወሰኑ እንደዚህ ኤግዚቢሽኖች ተካፊ ያለው ሞር ግን ስራዎቼን እንትን የምሰጠው ለሆቴሎች ነው። የኤግዚቢሽኖች ተካፊ ያለው ግን ለሆቴሎች ነው በብዛት የሚወስዱ ስራዬን እና ከስተመሮቼ እና የውጭ ዜጎች አንደኛ ከስተመሮቼ ናቸው። በጣም ኢንስፓየርድ ይሆናሉ፣ በጣም ይወዱታል። ከዛ ቀጥሎ የሆቴል ሆቴሎች ይወስዳሉ። ከዛ በመቀጠል በሶስተኛ ደረጃ ደግሞ አሁን እየሰራሁት ያለሁት የሰርጎች የሰርግ ፎቶዎች፣ የመልስ ፎቶዎች በካልቸራል ልብስ ነው የሚነሱት መልስ ፎቶዎች በብዛት እና እነሱ ካልቸራል ልብሶች በጣም ቀለም አላቸው፣ በጣም ያጎላሉ እና በአርት መልክ ስኬች አረጋቸው እና እንደዚህ ከቆዳ ጋር ሰራቸዋለሁ ማለት ነው።
እንደዛ አረጋቸዋለሁና በብዛት አሁን እየሰራ ያለሁት እንደም የሰርግ ስራዎች በፊት ያው እንደተለመደው ፎቶ ነው የሚደረገው አሁን ደግሞ እሱን ስኬች አርጌ እንደዚህ በቆዳ ሰራቸዋለሁ ማለት ነው። እንግዲህ ስራዎቹን እያየናቸው ነው እዚህ ጋር አይደል? በጣም ነው የሚያምሩት። በጣም ወንጆ ስራዎች ናቸው። እንዳትቀየምን አስፈውና ሌሎች ወንዶች ግን የሴቶች ብዙ ጊዜ አንድ ነገር ስንይዝ ጥንቅቅ አድርጎ ይመስላት ይሄ ጥርት ያለች ነገር አሁን የምታያቸው እያንዳንዱ ላይ ራስዎም ላይ ይታያል ይሄ ባህሪ። አዎ ልክም ያሉ ስራዎች ናቸው። በጣም ነው የሚያምሩት። ሌላው ደግሞ ደስ ያለኝ ነገር ሆቴል ውስጥ ሲገቡ እንደዚህ ስራዎች ከሌላ ሀገር ለረፍት የመጣ ሰው ያገሩን ስራዎች ተከትለውት ከመጡ ሀገር መቀየሩን ራሱ በምን ያውቃል? በትክክል። ስለዚህ አፍሪካ ውስጥ ኢትዮጵያ ውስጥ መኖሩን የሚያሳውቁ ደግሞ የሚያማምሩ ነገሮች አሉ። ሌላው ቀለሙ ነው። እንግዲህ አርክቴክትም ነሽ ኢንተሪየር ዲዛይንም ትሰሪያለሽ ወደ ጥበብም አምጥተሽዋልና የቀለማትን ኃይል ንገሪኝ። ሞቅ ያለ ቀለም ቤታችን ውስጥ ሲኖር ስሜታችን ላይ የሚፈጥረው ነገር ይኖራል ብዬ አስባለሁ። ምክንያቱም እኛ ላይ ራሱ የፈጠረብን ነገር አለ። በጣም አምራላ። ስለነሱ ንገሪኝ። ያው ቀለማት በጣም ወዳለው ቀለሞች ነው። ከለሮች በጣም ከለርፉል ነገሮች ወዳለው እነሱ ማጫወት በጣም ደስ ይለኛል። እና አፍሪካኖች ደግሞ እኛ ሞር ምን ታወቀው ፓተርናችን ላይም ጥለታችን ላይም ልብሳችን ላይም በጣም ብዙ ከለሮች አሉ። እና ከሱ ነው ኢንስፓየርድ ሆንኩት እንደውም። እና ሞር ቀለሞችን በቃ ስጠቀም በጣም ደስ ይለኛል። የተለያየ አይነት ከለር ሞር ይገልጽልኛል አርቲ። እና ከቆዳው ጋር ያለው ኢፌክት ደግሞ በጣም ደስ ይላል። እና ጨርቆች መሆናቸው ደግሞ የፈለኩትን አይነት ከለር እንዳገኝ ዝም ብዬ እንትን ይልኛል። ሌሎች ስራዎችም እንደምትሰሪ ያጫውተሽ ነበረ። እንደዚሁ ከቆዳ ውጤቶች ያው ከእነዚህ ስሎች ውጪ ምንድን ነው አሁን ኤክስፐሪመንት እያረኳቸው ነው። እና ላምፕ ሼዶች ሰራለሁ፣ በቆዳ የሚሰሩ ላምፕ ሼዶች፣ እንደገና ደግሞ በጥለት የሚሰሩ ላምፕ ሼዶች ሰራለሁ። አሁን ደግሞ ወደ ፈርኒቸርም እየገባው ነው። ራሴ ፈርኒቸር ዲዛይን አድርጌ በእኛ አሁን እኛን የሚገልጽ ነገር ማለት ነው። ሞር ስለ ስዕሎቹ አሁን እዛ ጋር የምትመለከቱት የማሳይ ዋሪየሮች ናቸው፣ ኬንያ ማሳይ ማለት ነው። እና ያው እነዚህ እንደነገርኳቸው እነዚህ ጨርቆች ናቸው፣ እነዚህ ቆዳዎች ናቸው፣ የማሳይ ዋሪየሮችን ነው። ጨርቅ ነው? አዎ ጨርቅ ነው። እና ይሄኛው ያው ቆዳ ነው፣ ማሳይ ዋሪየሮችን ነው ለማሳየት የፈለኩት እዚህ ጋር። እና እዚህ ጋር እንደምትመለከቱት ከበሮ እየተጫወተች አፍሪካ በብዛት በከበሮ እንታወቃለን። እና ከበሮ እየተጫወተች ነው። ከለርፉል ሞራረኳት ደግሞ ፓተርኖቹን እነዚህን ፓተርኖች አፍሪካ በብዛት ያው ፓተርን እንጠቀማለን። እና እነሱን አንድ ላይ ከከለሮች ጋር እጌ ያው እሱን ለማሳየት ነው። እዚህ ጋር ደግሞ ያው ጥሩምባ እየነፋ ነው። ያው ከጥሩምባ ውስጥ የሚወጡት እነዚህ እንትኖች ይበተናሉ። ከለርፉል ሆነው ምናምን በጣም እንደዛ እሱ ሲነፋ ወደ ላይ ከለሮቹ በቃ እንደዚህ የተለያዩ ቀለማቶች ይመጣል ነገር ነው። ይህም ማሳይ ዋሪየር ናት። ይችም እንደዛ ናት። ይሄኛው ደግሞ የእንትን ነው የሀመር ሴት ኢትዮጵያዊ ሀመር ሴት ናት። እሷ እንደዛ ነው። ይሄኛው ደግሞ የፕሪስት ኢትዮጵያን ኦርቶዶክስ ፕሪስት ነው። እሱንም እንደዛ ነው ይሰራል። እዛች ጋር ያለችው በጣም ታምራለች። አዎ ይሄኛውም ኤክስፕሎዥን ነገር ነው፣ ከለሮች ሲፈነዱ ነገር ነው። እና እነዚህ እንትኖቹ ለቀዋቀ ጎና ከጎን ለሴቶች አሉ፣ እነሱ ላይ ይረጫል ኢፌክቱ እና እነሱ ይደነሳሉ አይነት ነገር ኮንሰርት እሱ ነው። ጥሩ ፈጠራ ውጤት ነው። አዎ በጣም እኔ አሁን ለዛኛው ርዕስ ስትብትባል ምን ትለዋለ? የተሰማህን ስሜት እንግዲህ አዎ የሚገልጽ ነው። ደስታ ነው ስለኛ ሳስበው። አዎ የደስታ ስሜት የሚሰጥ ነው ነው ሞቅ ያለ ነገር ስለሆነ ፍንቅል አድርጎ ደስ የሚል ነገር፣ ከዛ ደግሞ ለሌላውም የሚተርፍ አይነት ነገር። ጠርዝና ጠርዝ ላይ ሰዎች አሉ፣ እነሱ ላይ ነው እነሱ ላይ ነው ከለሮቹ እንትን የሚወጡት። እና እነሱ ያው እሱን ከለር ለብሰዋል። እነዛ ላይ የተጠቀምኳቸውን ከለሮች ነው የለበሱት። እሱን ለመግለጽ ነው። እሺ፣ ስለመጣች ከልብ እናመሰግናለን። ቆንጆ ስራዎች ናቸው፣ የሚበረታቱ ናቸው። ለዛም ነው የእሁድን በኢቢኤስ አካል ያደረግ ነው። እና መቼም ብዙ ሰው ደግፎሻል፣ ቤተሰብ ይኖራል፣ ጓደኛ፣ የሚተባበር ሰው አይጠፋም። ምስጋና ካለ በዛው እዚሁ ጋር ደግሞ የሚፈልጉ ሰዎች ደግሞ ይኖራሉ። በትክክል ደግሞ ይህን አይተው የሚፈልግ ሰዎች ይኖራሉ። እኔ ያው ማመስገን የምፈልጋቸው ሰዎች አሉ። ያው ፋሚሊን በጣም ማመስገን ፈልጋለሁ። ሰፖርት አድርገውኛል ከመጀመሪያው እስከ መጨረሻው። እነሱም በጣም ላመሰግን ፈልጋለሁ። አሁን እኔ የራሴን አርት ጋለሪ አልከፈትኩም፣ ግን የምገኘው ኢንስታግራም ላይ ያለው ቴሌግራም ላይ እና ፌስቡክ ላይ ያለው በዛ ኦርደር ማድረግ ይችላሉ የሚፈልጉትን ነገር። ሳብ አርት ኤንድ ክራፍትስ ነው።
ሳብ ማለት ሰባት ቁጥር ናት። ኦኬ። በገዘኛ ነው ሳብ አርት ኤንድ ክራፍትስ ነው። እና እናንተም እዚህ አክብራችሁ ስለጠራችሁ በጣም አመሰግናለሁ። ለእናንተ ያዘጋጀሁትም ስጦታ አለ። ኦ አምራ ኢቤስ ኢቤስ አፍሪካ ሪኮርድ ያረጋል። በጣም ቆንጆ ነው። በጣም ቆንጆ ነው። በጣም ከልብ እናመሰግናለን። በኢቢኤስ እናመሰግናለን። ያው በጣም እናመሰግናለን። እንደዚህ አፍሪካን የሚያደርስ ሞቅ ያሉ ነገሮች ያው እንደምንሰራ አሁንም እየሰራን ነው። ከዚህ ደግሞ እንደምናድግ በጣም አምራል። ከልብ እናመሰግናለን። እንዳንቺን ብርች ነው እንግዲህ በዚህ አጋጣሚ አመሰግናለሁ። ፕሮግራማችን ይቀጥላል። አሁንም አብራችሁን ቆዩ።